ዛሬ ይህ ቪዲዮ ልሰራ በጣም ከብዶኛል። ምን እንደሆነ አላውቅም። ሹሩባ ሆነ መሰለኝ የከበደኝ። ሰላም ሰላም! ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በሹሩቤ ነው ከስቼ ያልኩላችሁ። ለመጀመሪያ ጊዜ እኔ ሹሩባ እንደዚህ ስሰራ ማለት ነው። እና አስቴዩኝ እንዴት ነኝ? ያምሮብኛል ወይ? እና ብዙ ጊዜ በተሰራው ምናምን እላለሁ፣ እስኪ በሞከርኩት ምናምን እላለሁ። ግን በሹሩባ ስሰራ ፊቴ ላይ እንደማያምርብኝ ምናምን ስለማስብ አልሰራም። እና ብዙ አያምርብኝም እውነት ለመናገር አሁን ራሱ ማለት ነው። ግን እስቲ የእናንተን ኮሜንት እፈልጋለሁ። አይ ቲጂ ያምርብሻል፣ ተሳስተሻል ምናምን የምትሉኝ ከሆነ ሌላም ቀን እሰራለሁ። እህቴ ነች፣ ገና ጸጉር ሙያ እየተማረች ነው እና ተለማምዳብኝ ነው በእርግጥ ማለት ነው። እና ወደ መጣሁበት ጉዳይ አልገባም። እንዴ ደግሞ ችግር አለብኝ እኮ ስለ ራሴ ነው ማውራው፣ የመጣሁበትን ጉዳይ ትቼ ማለት ነው። እና ውድ ቤተሰቦቼ የመጣሁበት ጉዳይ ምንድን ነው? ያው እኔ የተሰማኝን ነገሮች አካፍላችኋለሁ፣ ያየሁትን በግልጽ እናገራለሁ ምናምን እና ለመናገር ነው በግልጽ የመጣሁት። ብዙ የምትሳደቡ ብዙ አይነት ነገሮች የምትናገሩ ሰዎች አላችሁ። ያው ምንም ማድረግ አይቻልም፣ ባህሪያችሁ ሆኖ ነው ማለት ነው። እንግዲህ እናንተ ተናገራችሁ ብዬ ደግሞ እኔም ደግሞ ሀሳቤን መደበቅ አልችልም። በጣም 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 ይቅርታ። እሺ። እና ውድ ቤተሰቦቼ ለምዬ በማግባቷ ለምለም በማግባቷ በጣም ብዙዎቻችን ደስተኞች ነን። በጣም ደስ ብሎን ወጥተን እንኳን ደስ አለሽ እንኳን ደስ አለሽ እያለን ነበር ሴት ጓደኞቿ በብዛት። ግን ወንድ ጓደኞቿ ከጆን በስተቀር ሌሎቻችሁ እንኳን ደስ አለሽ ለማለት ምንድን ነው የያዛችሁ? ለምንስ ነው እንኳን ደስ አለሽ ያላላችኋት? እውነት ለመናገር ጆንን ሳላደንቅ አላልፍም። ጆን ለሚ እንዳገባች ሲያውቅ ወጥቶ እንኳን ደስ አለሽ ጓደኛዬ ብሎ ከዛም በተጨማሪ እንግዲህ በድጋሚ ላይቭ ገብቶ ለጓደኛዬ ለለምለም ለሰርጓ ስጦታ ይዤላት ልሄድ ነው ብሎ ትናንትና ነግሯል። እና እውነት ለመናገር ጆንን ሳላደንቅ አላልፍም። ግን ሌሎቻችሁ ምን ዋጣችሁ? ለምንድን ነው እንኳን ደስ አለሽ ያላላችኋት? ለምንድን ነው ያላሏት? እስቲ ውድ ቤተሰቦች ለምንድን ነው ለምለምን እንኳን ደስ አለሽ ያላሏት ማለት ነው? እስቲ ኮሜንት ላይ እናንተም ሀሳባችሁን አስቀምጡ። የሆነ እኔ እየጠበኳቸው ነበር እስከ ዛሬ ድረስ፣ ከነገ ዛሬ አሏት አላሏት እያልኩ እየጠበኩ ነበር። ግን ካሉት ጓደኞቿ ውስጥ እንግዲህ እኔ ሳቃቸው ወይ እናንተም ስታቋቸው እንግዲህ ለሚጓደኛ የምትላቸው ልጅ ቶፊቅ፣ ጆን፣ ማሜቲዮ አይደለ ጓደኞች የምትላቸው እነሱ ናቸው። ከዛ ውስጥ እንግዲህ ከሶስቱ ጓደኞቿ ውስጥ እኛ ሴት ጓደኞቿን እንደዛ እየተንጫጫ በእሷ ደስታ እኛም በጣም እየተደሰትን ቪዲዮዎች እየሰራን አንድ ቪዲዮ ለመስራት ምን ገደባቸው? ለምንስ እንኳን ደስ አለሽ አላሏት? ወይስ ወንዶች ሴቶች ሲያገቡ እንኳን ደስ አለሽ አይሉ? አይ እንደዛ ቢሆን ኖሮ ደግሞ ጆን አይልም ነበር ወንዶች ባይሉ ኖሮ አይደለም። አዎ ጆን እኮ እንኳን ደስ አለሽ ብሏታል። ደስ አይልም? እና ለምንድን ነው ሌሎቻችሁ ያላላችኋት? ምንድን ነው ችግራችሁ? ለምን በቃ እንዴት እኔ እስካሁን ድረስ እንዴት አለ ከዛሬ ነገ አላት ከዛሬ ነገ አላት አላላት ስል እነሱ የሚለቁት ሌላ ቪዲዮዎች ናቸው። እና ለምንድን ነው ያላላችኋት ነው የኔ ጥያቄ። ሲቀጥል ደግሞ ሰሞኑ ለሚና ቸሩ ያው በተነጋገሩት ቪዲዮ አንጻር ተነስታችሁ በእርግጥ የመጀመሪያም ጥያቄያችሁ ነበር፣ ወይም ደግሞ መጀመሪያም የምትሉት ነገር ነበረ። ለምለም የእውነት አይደለም ያገባችሁ፣ ለምለም የእውነት አይደለም ቀለበት ያሰረችው፣ ለምለም ብሩ ቤቱ ባሉ አይደለም የገዛላት። ምን ማለት ነው? ለምን መዋሸት አስፈለገ? ለምን ለምለም እኮ ጎበዝና ጠንካራ ልጅ ነች። እንዴት ሰው በህይወቱ ላይ ቀልዳል? ትዳር ማለት ቀልድ ነገር ነው እንዴ? አይደለም። ትዳርን የሚያህል ነገር ትዳር የውሸት ቢሆን ኖሮ ትዳር ይዣለሁ ብላ ታወራለች? እች ልጅ የነገ ገበያ ነው እንዴ የምትዘጋው? ያገባች ቀለበት ያደረገችን ሴት ነገ ለሚመጣው ወንድ እንኳን እናንተ እንኳን እንደምታስቡት ቢሆን ማለት ነው፣ ነገ የትኛው ወንድ ነው ለምለምን ሊያገባት የሚመጣው? ደፍሮስ ሊጠይቃት የሚመጣው? ምክንያቱም እች ልጅ እኮ አግብታለች፣ ቀለበት አድርጋለች፣ አይቷል። ስለዚህ እሷ የነገ ገበያዋን ለመዝጋት ብላ ነው ዛሬ ወጥታ ይሄንን ነገር የምታደርገው? እንዴ የሆነ ራቅ ብለን እናስብ፣ አርቀን እናስብ ማለት በጣም ብዙዎቻችሁ የማውቃችሁ በቅርቤ
የምላችሁ እንኳን ጓደኞቼ ገብታችሁ ስትናገሩ ነበር፣ ለምለም ድራማ ነው የምትሰራው፣ ለምለም ፕራንክ ነው የምታደርገው። አብዛኞቻችሁ ቸሩ የማርያምን ስዕል ይዞ ማርያምን አላገባችም፣ ማርያምን ድራማ ነው፣ ማርያምን የውሸት ነው ያለውን ነገር ይዛችሁ ነው። ቸሪ እንግዲህ ማርያም ይቅር ትበል፣ መብራን ይቅር ትበል። እንግዲህ እንትኑ የለምለም ማግባት እውነት ነው፣ ምንም የሚዋሽ ነገር የለም ያ ነገር። እንደውም ቸሩ ከተናገረ በኋላ በቅርብ ከምላቸው ከራሴ ጓደኞቹ ጋር እንኳን ስጨቃጨቅበት የነበረ ጉዳይ ነው። እስከ ትላንትናው ድረስ ማለት ነው፣ እስከ ትላንትናው ቀን ድረስ፣ ትላንትና ቀን እንደውም ቀን ሁሉ ስጨቃጨቅ ነበረ። ዛሬ ጠዋት ራሱ ለምለም አላገባችም፣ ፕራንክ ነው፣ ውሸት ነው። አረ እባካችሁን አግብታለች፣ ተው። አንቺ በምን አወቅሽ? አንቺ እንዴት ልታውቂ ትችያለሽ? እንዴት እርግጠኛ ልትሆኚ ትችያለሽ? አረ እኔ አውርተናል፣ ነግራኛለች። እንዴት ሁሉ ነገር ለአንቺ ትነግርሻለች? እንዴ ብትነግርሽ እንዴት ታምኛለሽ? እሺ ምን አስዋሻት ታዲያ? እንደው ሚዲያው ላይ ዋሸች ይባል? በውስጥ መስመር የምታወሩትን ሰው ተዋሽታላችሁ? የምትነጋገሩትን ሰው ተዋሽታላችሁ? አይዋሽም። ህይወትን ትዳርን በሚያህል ነገር ደግሞ አይቀለድም። እንዴት ነው የምታስቡት? ወይስ ግዴታ ለምለም ከባሏ ጋር ተጋባች፣ ቀለበት አድርጋለች፣ እናንተ እንድታምኑ አልጋ ላይ ሲተኙ ማሳየት ነበረባት? እንደሱ ነው የምትፈልጉት? በቃ ሚዲያ ላይ አይወጣም፣ ባሏ ሚዲያ ላይ አይወጣም ብላለች አይደል? ተናግራለች አይደል? ባትናገር እሺ። አዎ ድሮ ለምለም እኔ ከሚዲያ የሚያግደኝ እንዳልፈልግ ምናምን ብላ አዎ ተናግራለች። ግን እሱ የማገባው ባሌ ግዴታ ሚዲያ ይወጣል ብላለች ተናግራለች? አልተናገረችም። እሷን ግን የሚገድባት ወንድ እንደማትፈልግ ተናግራለች። ከሚዲያው ላይ ውጭ ብሎ የሚገድባት ወይም ደግሞ ውጭ ከሚዲያው የሚላት ወንድ እንደማትፈልግ አዎ ተናግራለች። ደግሞ ሰው ሆኖ ሀሳቡን የማይቀይር የለም። ሲቀጥል ደግሞ እሷን አልከለከላትም። አሁንም ቢሆን ለምለም ሚዲያው ላይ ገብታ እንድታወራ ሚዲያው ላይ ገብታ እንድትጫወት ስራ እንድትሰራ አልከለከላትም። ግን እሱ አይታይም፣ እሱ ሚዲያው ላይ አይገባም። የማይገባበትን ምክንያት ነግራችኋለች። ከዚህ ውጭ እሺ እኔ ምን አድርጌ ላስረዳችሁ? እንዴት እኔ እኮ የእውነት ማሳመን እኮ ሁሉ በቃ የሆነ እንዴት እኔ ከሰዎች ጋር ብዙ ጊዜ ተነጋግር የምር ብዙ ማሳመን የምችል ሴት አይነት አይደለሁም። ግን በምችለው አቅሜ ለማስረዳት እየሞከርኩ ነው። በውስጥ መስመርም እየመጣችሁ የምትጠይቁኝ ሰዎች ከዚህ ውጭ እኔ ልመልስላችሁ የምችለው ነገር የለም። አዎ ለምለም አግብታለች። ሰው በህይወቱ በትዳሩ ላይ አይቀልድም። እንግዲህ የሆነ ትረዱኛላችሁ በምለው ትረዱኛላችሁ ብዬ በማስበው መንገድ ለማስረዳት ሞክሬያለሁ። ብዙዎቻችሁ አይ አንረዳም ካላችሁ ደግሞ ምንም ልናረጋችሁ ምንም ላረጋችሁ አልችልም። እኔ ሁሉ ነገር ጊዜ ይፈተዋል። ምናልባት ለምለም ከሀገር ስትወጣ እሱ ጋር ስትሄድ ልታምኑ ትችላላችሁ። እንዳልኳችሁ ደግሞ ወይ አብረው ስተኛ ልታምኑ ትችላላችሁ። ካሳየቻችሁ ኖር እኮ አያውቅም ሰው። ሌላ ልታምኑ የምትችሉ ደግሞ ስትወልድ ስታረግዝ፣ መቼስ እርግዝናዋም ልብስ ወትፋሮ ምናምን እንደማትሉ ተስፋ አደርጋለሁ። ወልዳም አምጥታ ደግሞ ወልዳም ደግሞ ስትመጣ ከማደጎ ወስዳ ነው ልጁን ይዛ የመጣችሁ እንደማትሉ ተስፋ አደርጋለሁ። በዚህ ሁኔታችሁ እንደዚህ የምትሉ አይነት ነው እኔ የምትሉ አይነት ሰዎች ነው የምትመስሉኝ ማለት ነው። የሆነ ሰው እኮ ይቀየራል፣ ሰው እኮ ይለወጣል። ሁልጊዜ በአንድ አይነት ነገር ወይ ደግሞ አንድ አይነት ነገር ይዞ አይጓዝም። ሰው ስትሆኑ ሰው ያድጋል፣ እድሜው ይጨምራል። እድሜው ሲጨምር ደግሞ አስተሳሰቡም እየተቀየረ ይሄዳል። ብዙ ነገር ድሮ ባለችበት አሁን ትኖራለች ማለት እኔ ቲጂ በፊት የነበርኩበት አሁን አለሁበት ማለት አይደለም። እያደግኩኝ ሲሄድ አስተሳሰብም እየተቀየረ ይሄዳል እና ብዙ ነገሮች ሊቀየሩ ይችላሉ። እና ለምን ድሮ እንደዚህ ብለሽ ነበረ አሁን ለምን እንደዛ አልሆነም ባለ ማለታችን። ስቀጥል ድሮም ያለችው ነገር ባሌ ሚዲያ ላይ የሚወጣ ወይ ደግሞ ግዴታ መውጣት ያለበት ባል ነው ማገባው አላለች። በቃ አራት ነጥብ። ሌላም የሚነሳ ሀሳብ አለ። ለምን ኤፍሬም እነ ነፂ ምናምን ወንድሞች አወጥተው ምናምን አልተናገሩም? ለዛ ነው ፕራንክ ስለሆነ ድራማ ስለሆነ ምናምን። እነሱም የራሳቸው የሆነ ምክንያት ይኖራቸው። እውነት ለምናገር ያወሮቻቸውን ነግሬያቸው አይደለም፣ የራሳቸው የሆነ ምክንያት ይኖራቸዋል። በቃ ይሄ ነው፣ ሌላ ምንም ታሪክ የለውም። እና አባካቸው ነው ጭንቅላቴን አታዙ። እሺ፣ ከዚህ ውጪ ሌላ ምንም አይነት ምላሽ የለኝም። እሺ ሰዎች፣ ስለዚህ እኔን ተፋቱ። ለምለም አው አግብታለች፣ አለቀ። የምትፈልጓት ወንዶች ከነበራችሁ አው ተበሳጭታ ተናዳችሁ ምናምን ሊሆን ይችላል። ሴቶቹ ግን የእናንተ ምን የሚሉት ነው? ደግሞ ሌላው ለምለም እንኳን ደስ አለሽ ብዬ የምሰራው ፕራንክ ላይ ፕራንክ እንኳን ለምለም እንኳን ሳሽ ብዬ በሰራሁት ቪዲዮዎች ላይ ራሱ የምትኮምቱት ኮመንት የሚገርም። እኔ አሁን እንደዚህ ያላችሁ ብላችሁ አይደለም ግን ትዝብት ታዝብ ያለው አብሶ የለሚ ወንድ ጓደኞቿ
ስለታሰብኳቸው ነው አንደኛ የቪዲዮ ልሰራበት የተነሳሁት ምክንያት ያ ነው። ሲቀጥል ደግሞ ጭንቅላቴ ለምታዞሩ በየኢንቦክሱ እየመጣችሁ ለምትጠይቁኝ ለምለም አላገባችሁም ፕራንክ ነው ድራማ ነው ምናምን ለምትሉ መልስ ልስጣችሁ ብዬ ነው። እና ስለ ሹሩቤ ኮሜንት ሳሰጥ እንዳትጥ እሺ። የሆነ ነገር ማለት ንገሩኝ እሺ። ሌላም ቀን ሰራ በእርግጥ ባሌ የእኔ ማር ያምርብሻል ነው ያለኝ። እና የእናንተንም ኮሜንት ፈልጋለሁ። ደህና ሁኑ። አሁን እንደዚህ ፍሪዝ የሚሆነው እንትን ይደረጋል፣ ዊግ ይሰፋበታል ምናምን በጣም ነው የሚያምረው። ግን እኔ ነገ ጉዞ ስለሚሄድ ሰማሰንበት ነው ነገ ጉዞ ስለሚሄድ መሰራት አልችልም። ይህንንም ለእናንተ ካሳያችሁ በኋላ ፈተዋለሁ። እና ቻው ቤተሰቦች።